ይህ የፈንድቃ ባህል ማዕከል ዛሬ ለየት ባለ መልኩ የመጀመሪያውን የአድዋን በዓል በማስመልከት የአዲስ አበባን ገጽታ ሳሊዎቹ የበለጠ ያብራራሉላችኋል። እኛም ፈንድቃ ደግሞ በጣም ሽር ጉድ ይያልን እየጠበቅናችሁ ነው። ለዚህ የስል ጋለሪ በጣም ትልቅ አስተዋጽኦ ያደረጉልን እና ኩሬተሮቹ ኃይሉ ክፍሌና ታምራ ስልጣንን በጣም አመሰግናለሁ። አንዴ ለነሱ ሞቅ ያለ ጨብጨባ ስጡልኝ። እና ዛሬ ለየት ያለ ፕሮግራም ነው። እነሱ ያስተዋውቁታል ለቀጣዩ ፕሮግራም። ገብታችሁም እንደምትደሰቱ ተስፋ እናደርጋለን። ያው እኛ ደግሞ እንደ ፈንድቃ ደግሞ ኢትዮ ከለር 3 ሰዓት ላይ የኢትዮ ከለር ባንድ 3 ትውልድ ያለበትን ሁሌ አርባር እናቀርባለን። ግን ዛሬ ለየት የሚያደርገው የአድዋን በዓል ምክንያት በማድረግ እንግዶቻችንም የባህል ልብስ አርበኞቻችንን የሚያስተዋውስ ለብሰው ይመጣሉ። እንደዚሁም ደግሞ የሙዚቃ ልዩ ዝግጅት በጣም አንጋፋዎች ሽለላ ፉከራ የታጀበ ፕሮግራም ይጠብቃችኋል። ያው እንግዲህ ይሄን ዝግጅት ካያችሁ በኋላ ደግሞ ኢትዮ ከለር የመግቢያ ዋጋ አለው መተው ሲጠይቋችሁ ግር እንዳይላችሁ። አሁን ግን የዚህ የመሰለ የጥበብ አውድ በነጻ ተጋብዛችኋል። ምንም ዋጋ ለዚህ ማውጣት ይከብዳል። በጣም እነሱን ተጋብላችሁ እንድትወያዩ ተጋብዛችኋል። በጣም ደስተኛ ነኝ። እንኳን ደስ አላችሁ። እሺ አመሰግናለሁ። በቅድሚያ ሁላችሁም ስራዎቻችንን አክብራችሁ እዚህ ድረስ ለመታደም ስለመጣችሁ እናመሰግናለን። የዚህ የጥበብ ስራው ጥቅል መጣሪያ ስሙ አዲስ አበባ አንድ ይሰኛል። በርግጥ አዲስ አበባ አንድ ብለን ስንሰይመው ምናልባት ያለንበት ወቅት የካቲት እንደመሆኑ ከአድዋ ጋር ከካቲት 12 ጋር ግንኙነት አለው። አዲስ አበባ ደግሞ ፖስት አድዋ ድህረ አድዋም ይሁን ከካቲት 12 በኋላ ብዙ ክንውኖች የተከናወኑባት እንደመሆኗ በአንድም በሌላም ከአድዋ ጋር ይያያዛል። ስለዚህ ስራዎቻችን ውስጥ የዛ አይነት ስሜት ያለው ስራዎች እንዳሉ ሁሉ በሌላ ደግሞ ድህረ አድዋ ያለውን የአዲስ አበባን ገጽታ እስካሁን ድረስ ያለውን ያሳያል ብለን ያሰብነውን የጥበብ ስራዎች አራት ሳሊያንና አንድ የፎቶግራፈር ባለሙያ ይዘው ቀርበዋል። ስራችንን ለመታደም ስለመጣችሁ እጅግ በጣም እናመሰግናለን። መልካም ቆይታ ይሁንላችሁ። ከዛ በፊት ግን አንድ ወግና አንድ ግጥም እናቀርብላችኋለን። ኢንስፓየር ያደርጋል ብለን እናስባለን ወደ ስል ትርኢታችን ከመግባታችን በፊት። ስለዚህ አሁን አስቀጥዬ አቤኔዘርን አንድ ወግ እንዲያቀርብላችሁ እጋብዛለሁ። እኛ ከወዲሁ እናመሰግናለን። አመሰግናለሁ። የወጉስ ለአባዬ የተላከ ደብዳቤ። አባዬ ቆይ ከዛ በፊት ስለራሴና ስለአባዬ ትንሽ ልንገራችሁ። እኔ እንኳን ከስሜ በስተቀር የሚወራ ታሪክ የለኝም። ስለስሜ ስናገር ጣሊያን አበሻን እንደሚፈራው ነው እኔ ስሜን የምፈራው። አይደለም እኔ እናቴ እንኳን እንዳሁን ዘፋኝ በቅጽል ነው የምጠራኝ። እማዬ እድሉን ስላላገኘች እንጂ ዘፋኝ መሆን እንደምችል ያወቅኩት አዲስ አበባ ስገባ ነው። ስምን መልአክ ነው የሚያወጣው ምናምን ልትለኝ ካሰብክ ሌላ ምንም አልልክም። ደፋሮ ሆነክ ሞክረው። ስጽፈው ራሱ እንዴት እንደከበደኝ እኔ ነኝ የማውቀው። እሱን ተውትና ስለ አባዬ ትንሽ ላወራ። አባቴ የተዋጣለት ጀግና ነው። በሀገሩ ቀልድ አያውቅም። እንደሱ እንደሆነ ነው ደፋሩ ብሎ ያወጣልኝ ምንም እንኳን ስሙ ቢከብደኝ። ሌላው አባዬ ቁጡ ነው። ደስተኛ የሚሆነው በአንድ ነገር ነው። እሱም ስለ አድዋ ሲናገር ነው። ለዛም ነው ዛሬ ይህን ጽሑፍ የላኩለት።
እኔ አዲስ አበባ ከገባሁ 3 አመት ሊሞላኝ ነው። አሁን ወደ ጽሁፉ ልመልሳችሁ። አባዬ ለጤናክ እንዴት ነክ? እኔ ክብሩ ይስፋ በጣም ደህና ነኝ። ሁሌ እንደምትመክረኝ እጄን አልሰጥም። ለማንም አልሸነፍም። እውነቴን ነው። ለዛም አይደል አዲስ አበባ ውስጥ ደፋሉ በሚል ስም ምኖረው? ዛሬ ካለውቶዬ የጻፍኩልክ የካቲት ስለሆነ አድዋ ሲነሳ ትዝ ብትለኝ ነው። አባዬ ብታይ እዚህ ሁሉ ነገሮች ይገርመኛል። እዚህ መተክ ህዝቡን ብታየው በልጅክ ትኮራ ነበር። በደስታ ስሜን ራሱ ተቀየረልኝ ነበር። እኔም በአባቴ ወጥቼ ልክልካቸውን ባይሆንም እንዳስተማርከኝ ለመንገር ነው የጻፍኩልክ። አድዋ እዚህ ትዝ የሚለው ትንሽ ሰው ነው። ብታይ የካቲት ውስጥ ቫላንታይን የሚባል በዓል አለ። የፍቅረኛሞች ቀን ነው። እና ሰው ከአድዋ በላይ የሚጠብቀው ከጠላት ወረራ በላይ የሚፈራው በቫላንታይን ቀን ፍቅረኛ ለመያዝ ነው። መጀመሪያ አካባቢ ቀይ ልብስ ሲለብሱ ሳይ መስዋዕትነት የፈሰሰልንን ደም ለመዘከር መስሎኝ እኔም ለብሼው ነበር። ለካ ቀይ ከባንዲራችንም በላይ የፍቅረኛሞች ልብስ ሆኗል። ድሮ ስነግረኝ ጠላትን ገላችሁ ስመጡ ለሚስቶቻችሁ እስቲ ገምጪ ስንት ነጭ ገደልኩ የምትሉት ነገር ጭራሽ እዚህም አለ። የሚለየው እዚህ ቀይ ልብስ ገዝቶ ይመጣና በኩራት እስቲ ገምት ስንት ነው የገዛሁት ይልካል። ቀይ ልብስ መግዛት ጠላትን ከማባረር በላይ አኩርቶ ድሮ ሀበሻ ማለት ብለኬ ነገርከኝ ለሰው የሚያዝን ለጠላቶቻችን እንኳን ይቅርታ የምናረግ ነን። ለዚህ ደግሞ ማሳያው አድዋ ላይ የተማረኩትን ነጮች በክብር እንደለቀቅናቸው ታሪክ ሳይቀር መስክር ነው። አሁን ግን ሀበሻ እንደ ድሮ አይደለም። እንኳን ጠላትን የሚያቀው ለቅሶ ቤት ሀዘንተኛ ቁማር በልቶ የሚደሰት ህዝብ ሆኗል። አይ አባዬ ሀበሻ የሚኖረው ለሀገሩ ነው ያልከኝ አሁን የለም። አሁን ህዝቡ የሚኖረው ለሁለት ነገር ነው። አንደኛው ስለተወለደ ሲሆን ሌላኛው ስላልሞተ ብቻ ነው። ሌላው ሀበሻ በእምነቱ የማይደራደር ነው ያልከኝ ጦርነት ላይ ሳይቀር እምነታችንን የማንረሳንን ያልከኝ አሁን ሳስበው ይገርመኛል። አሁን ላይ ችግሩን ለመናገር ሲሆን ቤተ ክርስቲያን፣ ደስታውን ለመናገር ደግሞ ጭፈራ ቤት እየሄደ አምላክን ሳይቀር ግራ አጋብቶታል። ሰይጣን እንኳን ስልጣኑን እንዳንነቅጠው ንስሐ ብንገባለት ምንኛ ደስ ባለው። ሌላው በጣም ያስገረመኝ አባዬ የኔ ሀገር ነው የኔ ሀገር ነው በሚል ርዕስ እርስ በርስ ሲጣሉ አየሁ። ለመሬት ብለው ወንድም ወንድሙን መግደል ጀምረዋል። ይቆይ እንጂ ሁሉም የመሬት መሆኑን እንዴት ረሱት? ቆይ ማን ባፈሰሰው ደም ማን በሞተላት ሀገር ይሆን የሚጣሉት? ይህን እኮ አባዬ አባቶቻችን ተሰውተው ነጻ ባያወጡ ኖሮ አዲስ አበባ ሳይሆን ኢንተር ሚላን የኔ ናት እያልን ነበር የምንጣለው። ትዝ ይልካል አባዬ ድሮ ስታስተምረኝ አንበሳ ማለት የጀግንነት ምልክታችን ነው ስትለኝ፣ ዳሽን ማለት ማንነታችን ነው ያልከኝ፣ ዋሊያ መገለጫችን ነው ብለክ የመከርከኝ እዚህ የሉም። እዚህ እነዚህ ሁሉ ነገር ተቀይረው ሁሉም ቢራ ሆነውልካል። ሌላው ይቅር ሀበሻ እንኳን ቢራ ይሁን። አንዳንዴ እንደውም ሀገሬን ስትንገዳገድ ሳያት ምናልባት አስክረዋት ይሆን እንዴ ብዬ ፈራለሁ። አረ እንደውም ሀገሬን ከውጭ ሳይዋት ትልቅ ግሮሰሪ እንዳትመስል ፈራለሁ። ሌላው አባዬ አንተ ያልከኝ ሀበሻ በሀገሩና በእናቱ ቀልድ አያውቅም፣ ለዛም ነው ሲሞቱላት የነበረው ያልከኝ፣ አሁን ግን ተቀይሯል። እዚህ ከእናቱ ገንዘብ ሰርቆ እየጠጣ እማዬ ሞትን ባስቀረው ለአንቺ ብዬ በሚል ዘፈን በመጨፈር ነው ፍቅሩን የሚገልጸው። ሌላው ያስተማርከኝ የሀበሻ ሴቶች ልክ እንደ ወንዶቹ ቆራጥ ጀግና ናቸው። ባሎቻቸውን ጦርነት ላይ አተው እንኳን ቆራጥነታቸው አይቀንስም። የአሁኑ ሴቶች ግን አባዬ ለአድዋ በዓል ሳይቀር ስጦታ ካልሰጣቸው አብረውክ አይሆኑም።
እዚህ ነገሮች ከባድ ናቸው። በታይ ሺ ዘመን ያስቆጠረ ቅጽ እየሰበረና እያቃጠለ እንዴት እንደዚህ ታደርጋለህ? ብዙ አመት ያስቆጠረ ቅጽ ነው ስትለው ውይ እኔ ደግሞ አዲስ መስሎኝ እንደነገጥኩ የሚል ትውልድ ሆኗል። ሌላው አባዬ ያስተማርከኝ ሀበሻ ማለት አድዋ ላይ ለወገኑ ራሱን እንዳልሰጠ የወገኑን ሞት ለራሱ እንዳልሞተ አሁን ግን ትልቁ መስዋዕትነት የታክሲ መክፈል ሆኗል። ጋቢና ቁጭ ብሎ የታክሲ ከፍልልክና ወደ ኋላ ዞሮ ጮክ ብሎ ለክ ያገሪቷን ግማሹን ብድር እንደከፈለ ሂሳብ ተከፍሏል ደግመክ እንዳከፍል ይላል። ባጭሩ አባዬ ያለንበትን ሳስረዳክ አንተ እንደነገርከኝ እንደውም አንዱ ጣሊያናዊ ንጉስ ኃይለ ሥላሴን ኮፍያ አርገው አይተዋቸው ምን ነው ኃይልዬ ይህን ኮፍያ ሲያረጉ ከርቀት ፖፖ ያረጉ ነበር ይመስለኝ ቢላቸው የኔ ንጉስ ድሮም ለሽንታም ከፖፖ ሌላ ምን ይታየዋል ያሉት አሁን የለም። አሁን ነጮቹ እንኳን ፖፖ እንኳን ቢያደርጉ ኮፍያ መስሎ ነው የሚታየን። ብቻ አባዬ ጣሊያን እንኳን አሁን ያልመጣች ሁሉ ነገራችን በፌስቡክ ነበር የሚሆነው። መጀመሪያ ኤፍቢ ላይ ይገባል ከዛም ዘራፋ ካኪ ዘራፍ ጣሊያንን የምትዋጉ ሃይበሉ የማትዋጉ ደግሞ ባይ በዛውም ላይክ ማድረግ እንዳደረሱ ነበር ፉከራችን። በየል ጽፍ ነበር ለካ አባዬ ፊቢያቅም ታድሉ እኔ አንተ ልጅ ለማንም አልጋዛም እንዳስተማርከኝ ነግራቸዋለሁ። ምክንያቱም ሀገር ሰው ነው አንድ ሰውም እንኳን ቢሆን ለሀገሩ ሺ ነው ለዚህም አጼ ቴዎድሮስ ምስክር ነው ለዛም እንዳስተማርከኝ ነግራቸዋለሁ። ልጄ ከግሪክ ስር የረገጥከው መሬት የአፍሪካዎች ሁሉ ኩራት ናት። ደስተኛ ያልሆንክባት ሀገርክ ትታት የምትሰደደው ሀገርክ ፍቅር ለሚናፍቁ ሁሉ ምኞት ናት። የምትናገረው ቋንቋ የምትጽፈው ፊደል በብራና ሳይሆን በደምና በአጥንት የተጻፈ ነው። እንደ ቀልድ የምታየው አድዋ ቋንቋ ቢሆን ዓለም በተናገረው ስዕል ቢሆን ዓለም ግድግዳው ላይ በሰቀለው መጽሐፍ ቢሆን ዓለም ቆሞ ባጨበጨበለት ነበር። ግን አይደለም አድዋ ከዛም በላይ ነው። ለዛም ነው ዓለም ዝም ያለችው። ምክንያቱም ጣሊያን ብቻ አይደለም የተሸነፈችው ዓለም ጭምር ነው የተሸነፈው። አባዬ ይሄን ካልኩ ይበቃል። አንተም የተሰማክን ከቻልክ ጻፍልኝ ሁሌም ሰላሙንልኝ ልጅክ ደፋሩ። አመሰግናለሁ።